ኢርን እንደምትመለከቱት አሁን ከፍሎኛል። ክሎዝ ላርገው። ተመለከቱት ኖቲፊኬሽን ገብቷል። ይሄው 1.004 1 ደቂቃ ቪዲዮ ስላየው ብቻ $0.04 ሰጥቶኛል። በፈለጋችሁ ሲስተም በዌስተርን ዩኒየን በዋየር ትራንስፈር መቀበል ትችላላችሁ። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ብዙ ልጆች ጠይቃችሁኛል ኦንላይን ስራ ብላችሁ ማለት ነው። ትክክለኛ የሚከፍለውን አሪፍ ኦንላይን የምትሰሩበት ምንም ስኪል ሳይኖራችሁ የምትሰሩበትን አሪፍ ኦንላይን ስራ ይዤላችሁ መጥቻለሁ ማለት ነው። ታይም ባክስ ይባላል። ሳይቱ ይሄን ይመስላል። እሺ እውነተኛነቱን ለማረጋገጥ ጊዜያችሁን ላለመግደል ጉግል ላይ ገብተን ሳይቱ የምርም ይከፍላል ሚለው እናረጋግጥ። ሳይቱ በትክክል የሚከፍል ነው። ዋት ኢዝ ታይም ባክስ እንበለው። ዋት ኢዝ ታይም ባክስ፣ ታይም ባክስ ምንድነው? የምርም ይከፍላል ሚለው ጉግል ላይ እናጣራ። እዚህ ጋር አሉ። እሺ እስቲ አንዱን እንየው። ታይም ባክስ እንደምትመለከቱት $10 ይከፍላል። $10 ስደሱ ነው ሚኒመም ፔይ አውት ማድረግ የምትችሉት ይላል። እዚህ ጋር እንደሚከፍል ነው ሁሉም የሚያሳዩት። ስለዚህ ይከፍላል። $10 ስደርሱ በፔይፓል ማውጣት ትችላላችሁ። እንደምትመለከቱት ደግሞ ቪዲዮዎችን በማየት እንዲሁም ሪፈራል ሊንኮችን ሼር በማድረግ ደግሞ አንሊሚትድ መኒ ማግኘት ትችላላችሁ። ሊንኮችን ሼር በማድረግ አሁን ለምሳሌ እኔ ዲስክሪፕሽን ላይ ያስቀመጥኩት ሊንክ አለ። እሱ ሊንክ ክሊክ ስታደርጉ ወደኔም እናንተ $1 ታገኛላችሁ ሳይን አፕ ስላደረጋችሁ ዲስክሪፕሽን ላይ ባለው ሊንክ ማለት ነው። ስለዚህ እሱን ተጠቅማችሁ ሳይን አፕ አድርጉ። ለኔም ደግሞ እናንተ ከምትሰሩት 15% ሼር ይሆንልኛል ማለት ነው። ዌብሳይቱ ይሄን ይመስላል ማለት ነው። ይሄን ይመስላል። ወደ ብራውዘር ገብተን እንይ። ከታች ዲስክሪፕሽን ላይ ያስቀመጥኩት ሊንክ አለ። እሱ ሊንክ ክሊክ ስታደርጉ ወደ ዌብሳይቱ ያስገባችኋል ማለት ነው። እንደዚህ ያመጣላችኋል። እንደምትመለከቱት የቲክቶክ ቪዲዮዎችን ፖስት በማድረግ ፈኒ ስላይዶችን በማየት ጌሞችን በመጫወት አፕሊኬሽኖችን ኢንስታል በማድረግ እንዲሁም ሰርቬዎችን ጥያቄዎችን በመመለስ የሚከፍል ታይም ባክስ ትክክለኛ የሚከፍል ዌብሳይት ነው። በቀጣይ ዊዝድሮዋል እንዴት ዊዝድሮዋል እያደረኩ አሳያችኋለሁ። ከታች ዲስክሪፕሽን ላይ ባለው ሊንክ ተመዝገቡ። $10 ሲደርስ ቀጥታ በባንካችሁ የሚከፍል ዌብሳይት ነው ማለት ነው። እሺ ሳይን አፕ አድርገን እንይ። ሳይን አፕ የሚለውን እዚህ ጋር ክሊክ አድርጉት። ሳይን አፕ ዊዝ ፌስቡክ ይላል። እሺ እኔ በኢሜይል ልመዝገብ። ፓስዋርድ ላስገባ። ፓስዋርድ እንዳልሳሳት ፓስዋርዴን አስገባው። እዚህ ጋር ድገም ይለኛል። ፓስዋርዴን አስገባው። እዚህ ጋር አይ አም ኖት ሮቦት የሚለውን ይሄንን ቼክ ቦክስ ክሊክ አድርጉት። ኦኬ ወዲያው ራይት አደረገ። ምናልባት እናንተ ጋር የሆነ ኢሜጅ ሊያመጣ ይችላል። ኢሜጁን መርጣችሁ ሳይን አፕ አድርጉት። ሳይን አፕ ናው የሚለውን ክሊክ አድርጉት። እስከ መጨረሻ አዩት። በእርግጠኝነት ተወዱታላችሁ። አሪፍ የሚከፍል ዌብሳይት ነው። ብዙ ኢትዮጵያውያኖችም ይሰሩበታል፣ ተከፍሏቸዋል ማለት ነው። እሺ እዚህ ጋር የሚያመጣው ፖሊሲ አለ። ህጉን ተስማማለህ ወይስ አልስማማ የሚለውን እስማማለሁ የሚለውን እዚች ጋር አረንጓዴ በተኑን ክሊክ አድርጉት። ከዛ እንደዚህ ያመጣላችኋል። ዌብሳይቱ ይሄን ይመስላል እና ወደ 8 ወደ 9 መንገዶች አሉ እዚህ ላይ ገንዘብ የምታገኙበት መንገድ ማለት ነው። እንደምትመለከቱት ዲስክሪፕሽን ላይ ባለው ሊንክ ከተመዘገባችሁ $1 በነጻ ታገኛላችሁ። ይኸውና እኔ $1 አገኘው ማለት ነው። በነጻ $1 በነጻ ታገኛላችሁ። ስለዚህ ከታች ዲስክሪፕሽን ላይ ባለው ሊንክ ተመዝገቡ። $1 በነጻ ታገኛላችሁ ሳይን አፕ ስላደረጋችሁ። ከዛ እዚህ ጋር ብዙ አይነት መንገዶች አሉ ፔይ አውት ለማድረግ። ይሄን በኋላ አሳያችኋለሁ። ወደ ዳሽቦርድ እንሂድ። ዳሽቦርድ ላይ እንሄዳለን። እንደምትመለከቱት ሰርቬ በመስራት አሁን ላይ ብቻ ከ4 ደቂቃ በፊት ከ4 ሚኒት በፊት እየሰሩት አሉ። እንደምትመለከቱት ይሄን ያክል $1 አግኝቷል ማለት ነው። ስለዚህ ትክክለኛ የሚከፍል ነው። ይሄው የሀገሮችን ዝርዝር እዚህ ጋር አስቀምጧል። ሰርቬዎችን በመስራት ታገኛላችሁ ማለት ነው። ስለዚህ አሁን የሪፈራል ሊንክ እዚህ ጋር ይሄ መጥቷል። በዚህ ሊንክ እናንተ ዲስክሪፕሽን ላይ ባለው ሊንክ ተመዝገቡ። የእናንተንም ሊንክ ለሰዎች ሼር በማድረግ ማግኘት ትችላላችሁ ማለት ነው። እሺ አሁን እንዴት ነው ተጨማሪ ስራዎችን መስራት የምንችለው? እዚህ ጋር ኢርን የሚለውን ክሊክ አድርጉት። እንደምትመለከቱት ወደ 8 ወደ 9 መንገዶች መጥተዋል። አሁን ሰርቬ በመስራት ሰርቬ ማለት ጥያቄዎችን በመመለስ ማግኘት ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር $0.1 ይህንን ሰርቬ ከሰራችሁ 0.1 ታገኛላችሁ ይላል። እሺ ስታርትን በለው። እንደምትመለከቱት እንዲህ አይነት ጥያቄ እንደምትመለከቱት እዚህ ጋር የሚመጣው ጥያቄ ቢያንስ ከ70% በላይ መስራት አለባችሁ። እንግሊዘኛ ስለሆነ ምናልባት እናንተ ማንበብ ሊከብዳችሁ ይችላል።
ክሮም ኤክስቴንሽን ጫኑት እና መስራት ትችላላችሁ ማለት ነው። ክሮም ኤክስቴንሽን እና ምን ታረጋላችሁ ሳይቱን ሙሉ ለሙሉ ወደ አማርኛ ተቀይራላችሁ። ትራንስሌት ዚስ ፔጅ ሚለውን ክሊክ አድርጋችሁ ማለት ነው። ትራንስሌት ዚስ ፔጅ ክሮም ኤክስቴንሽን ምናልባት ከዚህ በፊት አሳይቻለሁ። ክሮም ኤክስቴንሽን እሱንም ሊንክ ዲስክሪፕሽን ላይ ያስቀምጥላችኋለሁ። ወደ ክሮም ኤክስቴንሽን አዳድርጉና ሙሉ ሳይቱን ወደ አማርኛ መቀየር ትችላላችሁ። ይሄ ማለት ምንድነው? ጥያቄውን ዌብሳይቱን ይሄኛው ለምሳሌ እኔ ኦፔራ ላይ ስላለው ነው አሁን ሙሉ ለሙሉ ጥያቄውን ወደ አማርኛ ይቀይርላችኋል። በቀላሉ ጥያቄውን በመመለስ 0.1 ዶላር በቀላሉ ማግኘት ትችላላችሁ። ክሮም ላይ እንደዚህ አማርኛ ክሮም ኤክስቴንሽን አዳድርጋችሁ መጠቀም ትችላላችሁ። ምክንያቱም በጣም አስፈላጊ ነው። ጥያቄው ከ70% በላይ መመለስ ስላለበት በጥንቃቄ መስራት ትችላላችሁ ማለት ነው። የመጀመሪያው ይሄ ነው። ይሄን ሲጨርሱ 0.1 ዶላር ይሰጣችኋል ማለት ነው። ይሄውና ብዙ ሰርቬዎች አሉ ወደ ታች ማለት ነው። ስለዚህ ይሄው አሁን በ5 ደቂቃ ውስጥ ብቻ ብዙ ሰዎች ሰርቬ በመመለስ ይሰራሉ። ቀጣይ ኮንተንት ሚለው ላይ ማለት ነው። ስለዚህ በጣም ቀላል ነው ለመስራት። እዚህ ጋር አም ኖት ሮቦት ሚለውን ክሊክ ታደርጋላችሁ። ስላይዶችን በማየት ይኸውና ስላይድ በማየት 0.004 ይሰጣችኋል። ይሄን ስላይድ ብቻ ስላያችሁ ማለት ነው። ይኸውና እዚህ ጋር የዩቲዩብ ይሄን ዩቲዩብ ቪዲዮ አይታችሁ ሲጨርሱ እዚህ ጋር ደቂቃ ይቆጥራል። እንደምትመለከቱት ላይ ደቂቃ ይቆጥራል። ይሄኛው ሰከንድ ሲያልቅ ቀጥታ እዛ ላይ ቆጥርላችኋል ማለት ነው። እሺ አሁን ይቆጥርልናል። ይሄ እየቆጠረ ማለት ነው። ስላይድ በማየት ሌሎች ስላይዶችም አሉ። እዚህ ጋር ሊንኮችን ክሊክ ስላደረጋችሁ ብቻ ይከፍላችኋል። እዚህ ጋር ሊንኮችን ክሊክ ስላደረጋችሁ ቪዚት ስላደረጋችሁ ቪዲዮዎችን ስላያችሁ ብቻ ይከፍላችኋል። እዚህ ጋር የዩቲዩብ ቪዲዮዎችን ስላያችሁ ብቻ ማለት ነው። እንዲሁም ላይክ ስላደረጋችሁ ይከፍላችኋል። እዚህ ጋር ይመጣሉ ማለት ነው። አሁን እዚህ ጋር ቪዲዮ ስለከፈትኩ ነው። እዚህ ጋር የሚታይ ቪዲዮ አለ። ይሄ ቪዲዮ ሲያልቅ እዚህ ጋር ደቂቃ ቆጥሮ ቅድም ያልኳችሁ 0.04 ዶላር ይሰጣል ማለት ነው። እሱን ይሰጠኛል። እሺ ከሳይቱ እየወጣው ስለሆነ ነው። ስትወጡ እንደምትመለከቱት አይቆጥርም። እዚህ ጋር ሆኖ ይጨርሳል። የግድ ማየት አለብን። ብናሳለፍ እንኳን አይሰራም። እሺ ሲጨርስ ሲቆጥር እናያለን ማለት ነው። 5 ሰከንድ 4 ሰከንድ ኤርን እንደምትመለከቱት አሁን ከፍሎኛል። ክሎዝ ላርገው። እሺ እንደምትመለከቱት ኖቲፊኬሽን ገብቷል። ይኸው 1.004 1 ደቂቃ ቪዲዮ ስላየው ብቻ 0.04 ዶላር ሰጥቶኛል አሁን ብቻ ማለት ነው። ስለዚህ በጣም ቀላል መንገድ ነው በጣም። ስለዚህ በቀጣይ ዊዝድሮዋል እያረኩ አሳያችኋለሁ። እሺ ታስክ ላይ ኒድ ታስክ እዚህ ላይም አንዳንድ ጥያቄዎችን ይጠይቋችኋል። ይሄንን ቼክ በማድረግ ኮንቲኒዩ ሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ታስኩን ለመጀመር አንዳንድ ፎርሞችን መሙላት አለባችሁ። ትክክለኛ ፎርም እሱን እንሙላው። እሺ እኔ ጋር ይኸው ተመዝግቧል በፍጥነት ሙሉ ስሜን አስገባው ጌታ ባለው አድሬስ፣ ፖስታ ሳጥን ቁጥር ሙሉ ነገር አለ። ኢትዮጵያ። እሺ ሪጂናል የት ነው ያለውት? ኢትዮጵያ ነው ያለ ነው። ራሱ መርጦታል። አዲስ አበባ ነው አይደለንም፣ እኛ ሐዋሳ ነው ያለ ነው። ስለዚህ ሐዋሳ የደቡብ እንደምትመለከቱ ሙሉ ሪጂኑ አለ እዚህ ጋር። ጀንደር ጾታ ሚለውን እንመርጣለን። ሙሉ ነገር ሞላን። ከዛ አፕዴት እንላለን። ስለዚህ ለመስራት በጣም ቀላል ነው። እሺ ፕሊዝ ሰሌክት ይር ኦኬ። ዓመተ ምህረት አልሞላህም ይለኛል። ብቻላችሁ ትክክለኛውን ብትሞሉ በጣም አሪፍ ነው። በአውሮፓ ከቻላችሁ ማለት ነው። በአውሮፓ ብትሞሉ በጣም 1999 የት ነው? እሺ እኔ የተወለድኩት 1999 በአውሮፓ ነው እየሞላ ያለሁት 1999 ይሄ ቀን ነው። ቀን 13 ነው እና ጁላይ ነው የተወለድኩት። ይኸው ከዛ አፕዴት ትሉታላችሁ። ከዛ ኮንፎርም ሙሉ መረጃ ታስገባላችሁ። ሰክሰስፉሊ አሁን ታክስ መስራት ትችላላችሁ ማለት ነው። ይኸውና ሙሉ መዝግቧል። እዚህ ጋር ሙሉ ኢንፎርሜሽኑን እነኚህ ሙሉአቸው። ፓስወርድ ቼንጅ ማድረግ፣ ቼንጅ ኢሜይል፣ እንዲሁም ኢሜይላችሁን ቬሪፊኬሽን ማድረግ እንዳትረሱ። ሙሉ ነገሮችን እዚህ ጋር ፔመንት ሜተድ መሙላት ትችላላችሁ። እሺ ኤርን ሚለው ላይ ገብተን እሺ ታስክ ላይ ነው ያቆምነው። ታስክ ላይ በመሄድ እነኚህ ይመጣውላችኋል። የሚመጡላችሁ ጥያቄዎች አሉ። እነሱን የግድ መሙላት አለባችሁ ማለት ነው። ሌላ በተጨማሪ ቀጣይ ሪፈራል ነው። ሪፈር ሊንክ ሼር በማድረግ እንደምትመለከቱ you will be paid commission any refer time back ይላል። 15% ኮሚሽን ታገኛላችሁ በአንድ ሪፈራል ሊንክ ማለት ነው። በአንድ ሪፈራል ሊንክ
15% ኮሚሽን ታገኛላችሁ። ስለዚህ ከታች ያለው ዲስክሪፕሽን ሊንክ ላይ ስትመዘገቡ ለኔ የሚገባልኝ ኮሚሽን አለ፣ ለእናንተም $1 ይገባላችኋል ማለት ነው። ይሄንን ሊንክ ኮፒ በማድረግ ለጓደኞቻችሁ ሼር በማድረግ ማግኘት ትችላላችሁ። ሌላ ኦፈሮች አሉ እዚህ ጋር የተለያዩ አፕሊኬሽኖች ሶፍትዌሮችን በመጫን የምታገኙበት ነው ማለት ነው። ሴታፖች ይመጣሉ እዚህ ጋር እነኚህን ኢንስታል በማድረግ ታገኛላችሁ ማለት ነው። ቀጣይ እዚህ ጋር ያለው ደግሞ አሊኤክስፕረስ ማለት ዓለማችን ላይ ከሚገኙ ትልቅ ካምፓኒ መካከል አንዱ ነው። እንደ አማዞን ያለ ነው። እቃዎች ይሸጣሉ ማለት ነው። እቃዎች የሚሸጡ ናቸው። ስለዚህ እቃዎችን ስታሻሽጡ ሊንክ እንደ አፍሌት ማርኬቲንግ ማለት ነው። ስታሻሽጡ ለምሳሌ ሞባይል ኤሌክትሮኒክስ ሲሽጡ 1.5% ከእቃው ላይ ሙሉ ታገኛላችሁ ማለት ነው። እዚህ ጋር ሙሉ ኤሌክትሮኒክስ አለ። ይሄንን በመሸጥ ማግኘት ትችላላችሁ። ያው እዚህ ጋር የሚሰጣችሁ ሊንክ አለ። እሱን ክሊክ በማድረግ ማግኘት ትችላላችሁ። ሌላ ሊንክ በማሳጠር ለምሳሌ የዩቲዩብ ቻናላችሁን ሊንክ መታችሁ እዚህ ጋር በማሳጠር በአንድ ሊንክ የአሜሪካ $0.016 ይሰጣችኋል ማለት ነው። እዚህ ጋር በማሳጠር ማለት ነው። ስለዚህ እንደዚህ ማግኘት ትችላላችሁ። ሌላ ስዋፕ ታስክ ሚላለ እዚህ ጋር የሚወጡ ሎተሪዎች አሉ። እነሱ ሎተሪዎች በመቁረጥ የምታገኙበት ማለት ነው። እዚህ ጋር የምትጭኑት ሴታፕ አለ። እሱን ሴታፕ በመጫን ይኸውና ክሊክ ሄር ቱ ዳውንሎድ ሶፍትዌሩን በመጫን ያንን ሎተሪ በመቁረጥ የምታገኙት ገንዘብ ታገኛላችሁ ማለት ነው። እንደምትመለከቱት አንደኛ ለወጣው 250፣ ሁለተኛ ለወጣው 50፣ ሶስተኛ ለወጣው 30 እያለ ያው 11ኛ ለወጣው 5 እያለ ዝቅ እያለ ለሁሉም አለ ማለት ነው። ስለዚህ ሴታፑን በመጫን ሶፍትዌሩን ወይም አፕሊኬሽኑን በመጫን በየወሩ በሚወጣው ማለት ነው በዛ ገንዘብ ማግኘት ትችላላችሁ። ሌላ የመጨረሻኛው ፕሪሚየም ይባላል። ይሄ ፕሪሚየም አሁን ከምትሰሩበት እጥፍ ነው። ፕሪሚየም የግድ ክፍያ መክፈል አለባችሁ። እንደምትመለከቱት በክሬዲት ካርድ በቀጣይ በክሬዲት ካርድ ከፍያ ያሳያችኋለሁ። increase your earning by 25%, 25% ከፍ ይላል ማለት ነው። ለምሳሌ ቅድም ቪዲዮ በማየት የሰራሁት $0.04 አለ። በፕሪሚየሙ ቢሆን በአጭር ደቂቃው $0.08 በእጥፍ ይጨምራል ማለት ነው። 25% ያድጋል ማለት ነው። ስለዚህ በቀላሉ እንደዚህ ማግኘት ትችላላችሁ። እሺ እንዴት ዊዝድሮዋል እንደምናደርግ ላሳያችሁ። በቀጣይ በትክክል ዊዝድሮዋል እያረኩ አሳያችኋለሁ እና በጣም ትኩረት መስጠት ይፈልጋል፣ ጊዜ ይፈልጋል። ከዚህ በፊትም እንዳልኳችሁ ማለት ነው ጊዜ ስለሚፈልግ ነው። በጣም ይሄንን ትኩረት ሰጣችሁ የምትሰሩ ከሆነ አሪፍ ነው። ስለዚህ እንደዛ መስራት ትችላላችሁ። እንዴት ዊዝድሮዋል እናርግ? ዊዝድሮዋል ለማድረግ እዚህ ጋር ፔመንትስ ሚለውን ክሊክ አድርጉት። ፔመንት ሚለውን ከዛ ዩር ከረንት ሃቭ ኖ ፔመንት ይላል። ኦኬ ፔመንት ለማድረግ እንደምትመለከቱት የራሱ የሆነ ቀን አለው። ይሄ ደቂቃ ሲያልቅ በሳምንት ሐሙስ ቀን ነው ፔመንት ዊዝድሮዋል ማድረግ የምትችሉት ማለት ነው። በሳምንት አንድ ቀን ነው ዊዝድሮዋል ማድረግ የምትችሉት ከ$10 በላይ ስሰሉ ማለት ነው። በቀጣይ እንዴት ዊዝድሮዋል እንደምናደርግ አሳያችኋለሁ። ኤርታይም ይባላል ዊዝድሮዋል የምናደርግበት ማለት ነው። ከዚህ ከታይም ባክስ ወደ ኤርታይም ዊዝድሮዋል ካረግን በኋላ ቀጥታ ወደ አካውንታችን ነው መቀበል የምንችለው። ስለዚህ እስከዛ እናንተ ስራችሁን እየሰራችሁ ጠብቁ። እንደምትመለከቱት ኤርታይም ነው። እዚህ ጋር ነው ዊዝድሮዋል ማድረግ የምንችለው። በዚህ ዊዝድሮዋል ማድረግ እንችላለን። ቀጥታ ወደ ባንክ አካውንታችን ማስገባት እንችላለን ማለት ነው። አይውና እኔ ሊንክ አርግ ያለው ባንክ ሙሉ ነገር ሊንክ አርግ ያለው። ስለዚህ በፔፓል መቀበል ትችላላችሁ። ሙሉ በፈለጋችሁ ሲስተም በዌስተርን ዩኒየን በዋየር ትራንስፈር መቀበል ትችላላችሁ። በጣም አሪፍ ስራ ነው ማለት ነው። ይሄን ይመስላል። በቀጣይ ዊዝድሮዋል እያረኩ አሳያችኋለሁ። ከታች ባለው ሊንክ ተመዝገቡ። $10 ቶሎ ከሞላው ዊዝድሮዋል አርጌ አሳያችኋለሁ። በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ሆነላችሁ። ይሄን ቪዲዮ ላይክ ማድረግ እንዳትረሱ። ባይ ባይ።